ማህደረ ዜና የዛሬ ሦስት ዓመት ገደማ ነበር የኢትዮጵያ መንግሥት የአዲስ አበባና የኦሮሚያ ልዩ ዞን የተቀናጀ የጋራ ማስተር ፕላን ያለውን ዕቅድ ይፋ ያደረገው ዕቅዱ በኦሮሚያ ልዩ ዞን ውስጥ ያሉ ስምንት ከተሞችን ከአዲስ አበባ ጋር በልማት ለማጣመር ያለመነው ስል መንግሥት አቋሙን ገልጾ ነበር ይሁን እንጂ በስምንቱ ከተሞችም ሆነ በገጠራማ ቀበሌዎች የሚኖሩ ህዝብ ጉዳዩ ላይ አልተወያየንም በውሳኔው አልተሳተፍንም ከዚህም በተጨማሪ እቅዱ በልማት ስም ገበሬውን ከእርሻ ማሳው ከተሜውን ደግሞ ከይዞታው ያፈናቅላል በህዝቡ ባህል ቋንቋና አስተዳደር ላይ አሉታዊ ተጽዕኖ ያሳድራል የሚለው ስጋት ህዝቡን ለተቃውሞ ማነሳሳቱን ብዙ ታዛቢዎች ይናገራሉ አምቦ ከተማ ውስጥ የተጀመረው ተቃውሞ ወደ ሌሎች አካባቢዎችም ተዛምቶ እና በሌሎች ቅሬታዎችም ተጠናክሮ መላውን ኦሮሚያ እና የደቡብ መስተዳደርን በከፊል አዳርሰዋል በአብዛኛው ወጣቶችም በአደባባይ ያሰለፈውን ተቃውሞ ለማቆም የመንግስት ጸጥታ ኃይላት በወሰዱት እርምጃ በመቶዎች የሚቆጠሩ ተገለዋል በሺህ የሚቆጠሩ ቆስለዋል ተሰደዋል ወይም ታስረዋል መንግስት ከኃይል እርምጃው በተጨማሪ የተቃውሞ መነሻ የሆነውን የአዲስ አበባ የኦሮሚያ ልዩ ዞን የተቀናጀ ማስተር የተባለውን እቅድ መሰረዙን አስታውቆ ነበር ይሁንና ከእቅዱ በተጨማሪም የሰብዊ፣ ዲሞክራሲያዊና አስተዳደራዊ ቅሬታዎችን ያነሳው ህዝብ በየአካባቢው የምደረገው ተቃውሞ አልተገታም ተቃውሞውንና ተቃዋሚዎችን ለማፈን የሚወሰደው የአይል እርምጃ ባለፈው መስከረም ማብቂያ ከተራራው ጫፍ ሲደርስ የኢትዮጵያ መንግስት ለስድስት ወር የሚዘልቅ የአስቸኳይ ጊዜ አዋጅ ደንግጎ የአይል እርምጃውን በአዋጁ ህጋዊ ሽፋን አጠናክሮ ቀጥለዋል በሚኒስትር ማዕረግ የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት አላፊ ዶክተር ነገሪ ለንጮ ለዶች በሰጡት መግለጫ የኢትዮጵያ መንግስት ያስቸኳይ ጊዜ አዋጁን የደነገገው ወዶ ወይም ፈልጎ ሳይሆን ሁኔታዎቹ አስገድዶት ነው ብለዋል የአዋጁን አላማም እንደሚከተለው ይገልጹታል ሁኔታዎች በምናይበት ጊዜ የህዝብ ጥቅምን ማይከል አድርጎ ነው ለየትኛውም አገር ህዝብ ሰላም በመጀመሪያ ደረጃ ከሚያስፈልጉት ውስጥ አንዱ ነው እና መረጋጋት ና ዜጋው በሰላም ወጥቶ መግባትና ስራው መስራት እንድችል ተፈልጎ ነው የተደረገው ማለት ነው ጠቅላይ ሚኒስትር አቶ ደሳለኝ ሀይለ ማርያም መንግስታቸው በአዋጁ አማካኝነት ሰላምና ማረጋጋት ማስፈኑን ጠቅሰው አዋጁን ለማንሳት ማቀዱን ይፋ አድርጎ ነበር ሚኒስትሩ ዶክተር ነገሪ ሌንጮ አዋጁ በዚህን ቀን ልነሳ ይችላል ወይም ልራዘም ይችላል ብሎ ለመናገር ጥናት እየተካሄደ መሆኑን ነው የገለጹት መንግስት አዋጁ ሰላምና ማረጋጋት አምጥቷል የምለውን ለመታዘብና ነዋሪዎችን ለማናገር ከአዲስ አበባ በአራቱም አቅጣጫዎች ማለትም በአዳማ በሰበታ በስሉልታና በአንቦ መስመሮች ተንቀሳቅሼ ነበር በተዘዋወርኩበት ጊዜና አካባቢ የመንገድ ላይ ተቃውሞ ወይም ተቃዋሚዎችን ለመበተን የጸጥታ ኃይላት መሳሪያ ቱክስ ባይኖርም ሰዎች አሁንም እየታሰሩ እንደሆነ ሌሎች ሰብአዊ መብቶች ጥሰቶች እንደሚፈጽምባቸው ካነጋገርኳቸው ሰዎች መስማት ችያለሁ ስሙ እንዳይጠቀስ ጠየቀ አንድ ወጣት የአምቦ ነዋሪ አዋጁ ማህበረሰቡን ውስጣዊ ሰላም ነፍጎታል ይላል ሰላም በቦታው የለም የአምቦ ከተማ ነዋሪዎች ውስጣቸው ተጎድቷል ውስጣቸው እያለቀሰ ነው በውሸት አረጋግተናል ይላሉ እንጂ አሁንም ጫናዎች አሉ ከተሰጠው ሰዓት ውጭ መሄድ አትችልም ከጥቂት ሰዎች ጋር ሆነ መቆም አትችልም በሰዎች ውስጥ ፍርሃት አለ ከመሸ ባወሬ መበላት እንዳለ አይነት ሰው የኮማንድ ፖስቱን እርምጃ በመፍራት በጊዜ እየገባ ይገኛል በሰበታ ከተማ አግንቼ ያነጋገርኳቸውና በከብት ንግድ ስራ የተሰማሩት የአስቸኳይ ጊዜ አዋጁ ሰላም አስፍነዋል ለሚባለው እንደምከተለው ይናገራሉ የአስቸኳይ ጊዜ አዋጁ ሰላምን ቢያስገኝ በህግ አግባብ ዜጎች እየተበደሉ የሚገኙበት ሁኔታ አለ ህጉ በአግባቡ እየተትረጎመ አደለም የህግ በላይነቱ አልታየበትም የሚመለከታቸው እርምጃ ሊወሰድባቸው የሚገባውን ተሆን ሰላማዊ ዜጋ በመሰቃየት ይገኛል ለምሳሌ ያህል ሙዚጋ ደምቅ ተብሎ ወጣቱ ትውልድ ለሶስት ወል ለአራት ወል ያለ ፍርድ ቤት እዛዝ ወይም በጣቢያዎች እየተጉላሉ ይገኛሉ ለአብነት ያህል ቦሌ ክፍለ ከተማ ላይ ያለው ወጣት የእናንተ ሚዲያ ሆኖ የሚመለከተው አካል ሄዶች ር ወጣቶች በግፍ ታስረው ይገኛሉ አዲስ አበባ ከተማ ላይ ሁከት ያለመፈጠሩ ግልጽ ነው ይሄ ሆኖ እያለ ሙዚቃ ማዳመጥ ዜግነት ይሄ ማዳመጥ ጆሮ መከለል ነው ይሄ የህግ አፈጻጸሙና የህግ የበላይነቱ ያልታየበት ጊዜያዊ አዋጅ ምክንያት መበቂያ ወጣቱ የሆንበት ሁኔታ ይታያል ይህ ሁኔታ ባለበት ሰላም ወደ ቦታው ተመልሷል ማለት ይቻላል ወይ በማለት ሚኒስትሩን ዶክተር ነገሪ ሌንጮን ሲጠይቃቸው ችግሮች ቀጥለዋል ለሚባለው ነገር ምንም ችግር የለም ማለት አልችልም ስሉ መልሶልኛል ምክንያቱም ይላሉ መቶ ሚሊየን ህዝብ ባለበት ሀገር ውስጥ የጸጥታ አካሉም ደግሞ በሺዎች ተሰማርቶ ባሉበት ሁኔታ አንድም ቦታ በአሰራር ላይ ችግር የለም ብለ መናገር ነገር ግን የተፈለገለት አላማ የዜጎችን ድልነት ለመጠበቅ ነው የጸጥታ አካሉም በዚህ በተሰጣቸው ተሊኮ ውስጥ ይህን በሚፈጽሙበት ጊዜ አንዳንድ ሰዎች አንዳንድ አካላት ስተት የሚፈጥሩት አይጠፉም ብልን አንደመድንም በሌላ በኩል ግን አስቸኳይ ጊዜ አዋጁ ጨርሶ መታወጅ አልነበረበትም የሚሉ አሉ ማህበረሰቡ ያነሳቸው ጥያቄዎች በአገር አቀፍ ደረጃ አዋጅ ለማወጅ የሚያደርስ አይደለም በማለት የሚከራከሩም አሉ ተቃዋሚው የፖለቲካ ፓርቲ የኦሮሞ ፌዴራሊስት ኮንግሬስ ኦፌኮ በበኩሉ መንግስት የአስቸኳይ ጊዜ አዋጁን የደነገገው ለሚወሰደው የኃይል እርምጃ ህጋዊ ሽፋን ለመስጠት እንጂ በኦሮሚያ ክልል አዋጁ ከታወጀ ቆይተዋል ይላል የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመችው ጠበንጃ ወድሮ እዛ ቆመው እየጠበቀ ዛሬ ላለመሞት ዛሬ ለማደር ለነገ ፕሮብለሜን ታቆያል ዛሬ ብጠፋ ነው ወይስ ዛሬ አድረህ ነገ ጥያቄን ብታመጣ ነው የትኛው ነው የሚለው ነው ኦፕሽን ነው አሁን ህብረተሰቡ የወሰዱ ምክንያቱም የጠየቃቸው መብቶች አልተመለሱለትም ስላልተመለሱ አገር ሰላም ነው አገር ሰላም ነው የሚባለው ጠበንጃ ይዘን እዛ ውስጥ የማንዘር ከሆነ በየቦታው ሰው በሰላም ወጡ በሰላም የሚገባ ከሆነ በየቦታው አንተ ከዚህ ተነስተ ካለ ጥበቃ ካለ ምንም ስጋት ሳይኖር የምትሄድበት አገር ሲመሰረት ነው መንግስት አለ የምትለው ይሄ ከለለ ሰላም የለም ሰላም የለም በየቦታው ወታደር ቆሞ ወታደር ቆሞ ይሄንን ጸጥታ ስላስከበረ ሰላም ወርዷል ሰራተኛው ደግሞ የት ይግባ እና ግባ ሲባል ይገባል ካልገባ ደሞዙን ያጣል ወይ ይታሰራል የፖለቲካ ድርጅቶች አንጃነ ተብሎ ስለሚታሰር እንትን ነው አሁን ለምሳሌ ኦፊሻሊ በመንግስት ደረጃ ወደ ሀሺ ነው ሰው የታሰሩ ግን ሀሺ አይደለም ኦፊሻሊ እነሱ ያምነው ወደ ሰባ ሺህ የሚደርስ ኦሮሚያ ውስጥ አለ የታሰረ በጠቅላላ የከለን ትደግፋለ የከለን እንደዚነ የድርጅትን እና ኦነግ ምናምን በሚባል ሁናቴ ወጣቱ አዛውንቱ ሴቱ ወንዱ መከራ እያየ ነው በአሁኑ ጊዜ እስራት ላይ ናለ ሰው እና ስለዚህ ይሄ በሆነበት አገር ሰላም ነው ብሎ መናገር እኔ አይታየኝም በአስቸካ ጊዜ አዋጁ አፈጻጸም ወቅት የሚፈጸሙ የሰብአዊ መብት እሰቶች የሚያጣራ መርማሪ ቦርድ መቋቋሙን መንግሥት አስታውቆ ነበር ተጠሪነቱ ለሀገሪቱ ምክር ቤት የሆነው ቦርዱ በኦሮሚያ በአማራም ሆነ በሌሎች ችግር ባለባቸው ክልሎች ይፈጸማል የሚባለውን የሰብአዊ መብት ስቶችን የመረመረበትን ዘገባ እስካሁን አላቀረበም ሚኒስትሩም ዶክተር ነገሪ ሌንጮም ስለ አጣሪ ቦርዱ ስራ ምንም የደረሳቸው መረጃ እንደሌለ ይናገራሉ አገሪቱን የሚመራው የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአደግ በአገሪቱ የተፈጠረው የፖለቲካ አለመረጋጋት የመልካም አስተዳደር እጦት እንደሆነ ጠቅሶ ከዚሁ ጋር ለወጣቶች የስራ እድል አለመፈጠሩን እንደ ዋነኛ ምክንያት ጠቅሶታል በተለይ የመልካም አስተዳደር እጦትን ለማቃለል ገዢው ፓርቲ ከከፍተኛ እስከ ታችኛ የመንግስት ስልጣን ላይ ያሉ ባለስልጣናት ትልቅ ታድሶ እንዳደረገ ተናግረዋል አቶ ሙላቱ ግን ይህ እርምጃ መመለስ ስሉ ይተቻሉ ምክንያቱም ይላሉ በእኛ እይታ ይሄ ኢህአዴግ ጸበል ቀምሶ ብቻ የሚመለስ አይነት ሳይሆን ስርአቱ ራሱ ግንባታው ራሱ አሁን የያዘው ስርዓት ለዚህ ህዝብ ጠቀሜታ የለውም ህዝብ የሚፈልገው የስርአት ለውጥ ነው ስርአቱ እስካልተለወጠ ድረስ አሁን አበበ ዛም ነው ተብሎ ወልደማርያም እንዛ ቢቀመጥ ስርአት ውስጥ ነው ያለሱ ምንም ይሄ ወንበሩ እናዛው አስቀምጦ ሰዎችን በመቀያየር የሚመጣ ለውጥ የለም ለውጡ ህዝብ የጠየቃቸውን መብቶች መጠበቅ ነው ለወጣቶች የሥራ ዕድል ለመፍጠር መንግሥት በአገር አቀፍ ደረጃ 10 ቢሊዮን ብር ፈንድ ማዘጋጀቱንም ባለፈው ጥቅምት አስታውቀዋል በክልል ደረጃም ኦሮሚያ 66 ቢሊዮን ብር መመደቡ ተዘግቧል የብሪታንያው አጥኚ ተቋም የቻታም ሃውስ አጥኚ ጄሰን ሞስሊ በኢትዮጵያ በየአመቱ 6000 ወጣቶች ስራ ፈላጊውን ማህበረሰብ እንደሚቀላቀሉ በጽሁፋቸው ይጠቅሳሉ መንግስት ባለፉት አስር ዓመታት አገሪቱ ስላስመዘገበችው የኢኮኖሚ እድገት በሰፊው የምናገረው በተጨባጭ ካለው የስራ እድል እውነታ ጋር አለመጣጣሙ ለወጣቱ ትውልድ ብዥታ መፍጠሩንም አጥኚው አብራርቶ ይህም በወጣቱ ዘንድ ቅሬታን ኋላም ቁጣ ማስከተሉን ሞስሊ ገልጸዋል። ይህን ሀሳብ በከፊል የሚጋሩት ሚኒስትሩ ዶክተር ነገሪ ሌንጮ የስራ ዕድል ፈጠራ መንግስት ዛሬ ያስበው ጉዳይ እንዳልሆነና እየተማረ ያለው ኃይል ከልማቱ ወይም ከኢኮኖሚ እድገቱ ጋር ተመጣጥነዋል ብሎ መናገር ይከብዳል ይላሉ ይህ ስራ ፈጠራ የተፈለገበት ምክንያትም ይላሉ አሁን እንግዲህ መንግስት ወጣቶች ስራ ውስጥ ገብቶ ራሳቸውን እንዲያሻሽሉ የተፈለገበት ዋናው ምክንያት ዛሬ የታሰበ ጉዳይ አይደለም አንዳንዶች ምናልባት በቅርብ ጊዜ ከተደረገው ግርግር ጋር ያያይዙታል እሱ ብቻ አይደለም በአጠቃላይ መንግስት ራሱ ማለት ነው የምከተለው ሪዮት አለም ልማታዊ ነው ልማታዊ ስንል ደግሞ ሂዝብ ነው ዜጋ ነው ልማት ያለበት ወጣቶች ደግሞ አንደኛ የትምህርት ድል እንዲያገኙ ተደርጎ በዩኒቨርሲቲ ደረጃም ይሁን በቴክኒክና ሙያ ይሁን የመማር የመሰልጠን እድል አግኝተዋል ነገር ግን ደግሞ ኢኮኖሚው ወጣቶች በመፈልጉት ደረጃ ስራውን የመፍጠር አቂም አግኝቶ ሁሉንም እኩል ተጠቃሚ እንደሆኑ ስላላደረገ መንግስት ልማታዊ መንግስት ገበያን ቢሆን ሁኔታዎችን አይቶ ጣልቃ መግባት ዜጎቹም ደግሞ ተጠቃሚ እንዲሆኑ ማድረግ ያለበትን ለማድረግ ይፈቅድለታል በዛ መልኩ ነው ገንዘብ ለማደል አይደለም ለወጣቶች የኦሮሞ ፌዴራሊስት ኮንግሬስ ምክትል ልቀመንበር አቶ ሙላቱ ገመቹ ግን የሚኒስትሩን ምክንያት አይቀበሉትም እኔ ስራ ለመፍጠር ሳይሆን ምንድን ነው የሚባለው ይሄ ውሃ የበላው ሰው አረፋ ይዛል የዚህ አይነቱ ላቴ ነው የማየው በዚህ ህዝብ ንቅናቄ ግራጅዌት አድርጎ በከፍተኛ ደረጃ የተመረቁ ተማሪዎች ለስራ የደረሱ ወጣቶች የስራ እድል አንደኛ ትምህርታችን ፕላንድ አይደለም ለምን እንደምናሳልጥን ከየት እንዴት አድርገን እንደምናሰለጥን አናቅም የፓርቲ ድጋፍ ያላቸው ተማሪዎች ገና ሲመረቁ እዛ ሌቤል ሊሆናሉ ኤቢሲ ዲ ያገኘ ግራጅዌት ቢያረግም ስራ ውስጥ አይገባም አሁን እነዛ መርጀናላይዝድ የሆኑት በዙ እና አሁን በዚህ በንቅናቄ ውስጥ አብዛኛውን የተሳተፈ ወጣት ነው ያህድግ ያንን ኮንትሮል ለማድረግ አልቻለም ይሄ ስራ በኢትዮጵያዊነቱ እንትን ተደርጎ አይደለም የሚሰጥ ለኢህአዲግ በሚያሳየው አሁን ይ 1 ቢሊየን ተመደበ የተባለው ነገር የእሳት ማጥፋት ስራ ነው ወጣቶች ምን ይላሉ አለም ሙልሳ ይባላል የሰበታ ከተማ ነዋሪ ሲሆን በባጃጅ አሽከርካሪነት ይተዳደራል አሁን መንግስት የያዘው የስራ እድል ፈጠራ እቅድ አካል መሆን እንደሚፈልገው ይናገራል ግን ችግር የምለው አለ እቅዱ እንደ እቅድ ጥሩ ነው የሚደገፍ ነገር ነው ግን የሚወጡ መስፈርቶች አሉ እነኛ መስፈርቶች ወጣቱን ያማከለ መሆን አለበት የአገሪቷ ነባረ ሁኔታ የህዝቡ ወጣቱን ያለው ነገር እንትን ማለት አለበት ከዛ ባለፈ ግን መስፈርቶቹ መቀነስ አለባቸው ለምሳሌ ብር መንግስት ሊለቅልክ ሲፈልግ ወይ ካርታ ወይ የሆነ ነገር ይባላል ያ ነገር ከሌለ ደግሞ እንትን ማድረግ የሚያወጣቸው ክራይቴሪያዎች እኛ ያማከለ ወጣቱን ያማከለ ቢሆን አሪፍ ነው በአንቦ ከተማ ነዋሪ የሆኑ ሁለት ወጣቶች ግን ስለ ስራ ፈጠራ ከመናገር በፊት የአካባቢው ሰላም ይቀድማል ይላሉ አዎ ስራ አጥነት አለ ስራ አጥነቱ እነሱ የሚያካሄዱት የፖለቲካና የትምህርት ስርዓት ውጤት ነው ሰላም ያለው ሰው ያለውን ነገር ሰርቶ ይበላል ስራ ያለውም ስራ የሌለውም እየተገደለ ነው ስራ አጡነው ሁከት የሚያነሳው ካሉ ይህ ትክክል አይደለም አሁን ይሄ የስራ እድል ፈጠራ የሚባለው አስቸጋሪ ነገር ነው የሚፈጠር ስራ የለም ስራ ያጣም በተቻለው አቅም እንደምንም ይተዳደራል ስለዚህ ዋነኛው ነገር የስራ ጉዳይ ሳይሆን ህዝቡ እናንተን አንፈልግም ነው የሚለው ህዝቡ የሚፈልገው ሰላም ነው የኢትዮጵያ መንግስት የአስቸኳ ጊዜ አዋጁን ካወጀ በኋላ ካሰራቸው በርካታ ወጣቶች ከ11 የሚበልጡ ባለፈው ሐሙስ ነፃ አድርጎታል እኚህ እስረኞች በተለቀቁበት ወቅት በስፍራው የተገኙት የኦሮሚያ ክልል የስራ ዕድል ፈጠራና የምግብ ዋስትና ቢሮ ኃላፊ አቶ አወል አብዲ እስረኞቹ ወደ አካባቢያቸው ሲመለሱ በግብርና በማኑፋክቸሪንግ በማዕድን በንግድና አገልግሎት ዘርፍ ስራ ለማስያስ የክልሉ መንግስት ዝግጅት እያደረገ እንደሚገኝ ተናግረዋል ለወጣቶቹ ጥያቄ የስራ ዕድል ፈጠራው መርሲውን ወይስ የአካባቢያቸው ሰላም